ወበትሽ አስመክቶሽ አመልሽ ካላማረ ንትርክ ንጭንጩ ውሏድሮ ከከረረ እንደምን ብዬላው ጋሽ በምንስ አንደበቴ እኮ እንዴት እችላለሁ ቢቀርስ መጎዳቴ ነር እንዴት ይዘለቃል መጠገኘ የሚሆንሽ ላንቺ ተስማምቶ ቆንጂና ራሱነሽ ውበት ነፍሲ ወት ዘርቶ አልተፈጠረም ሰው የለሽም ማምሳያ የቁንጂና ታሪያ የውበት ማሰሪያ ብርሃን አዲስ ቀን ነው ላንቺም ለኔ ወጣው ለፍቅራችን ሊውል በደስታኛ ሊሻ ሽር ጉዱን አርጎ ልቤም በማረዳው ቁጭ ብሏል ከድፉ ስለሆሽ ከደመናው እንደው ለምን ይሆን ልቤ እንዲህ መሆኑ ለስንቱም ቢያለው ዘውር ላንቺ መድፋቱ